ጌታ ኢየሱስ በቂ ነው። በጌታ የተወደዳችሁ ቅዱሳን በያላችሁበት የጌታ ሰላም ይሁንላችሁ ይብዛላችሁም። ስለ ድምፄ ጥራት ይቅርታ ጠይቃለሁ። የጉንፋን ተጽዕኖ ስላለብኝ ነው። እንደምን ከረማችሁ? የዘመን ለውጡ እንዴት ነው? አዲሱ ዓመት ከመግቢያው እንዴት ተቀበላችሁት? እንዴትስ ተቀበላችሁ? እንዴት አያችሁት? ጥሩ ነበር ወይ? በያላችሁበት የዓለም ዙሪያ በየከተሞች ገጠሮችም ሆነ መንደሮች በግል በቤተሰብ ደረጃ እንዴት አሳለፋችሁት? ተስፋ አደርጋለሁ መልካም ጊዜ እንደነበራችሁ። በጳጉሜ 5 የመጨረሻው የ2017 መዝጊያ የእንኳን ያደረሳችሁ መልእክት አስተላልፈን ነበር። አሁን ሳምንት ሆኗል። ዛሬ መስከረም 8 ነው 2018 ማለት ነው። ይሄንን ያለፈውን ሳምንት ለ6 ተከታታይ ቀናት አርብ ጀምረን ዛሬ ጠዋት የጨረስነው እዚህ በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሻሾጎ አካባቢ በጣም ጥንታዊ የሆነ ተለቅ ያለ ቤተክርስቲያን በከተማውና በአካባቢው ከገጠራማ አካባቢም ጭምር የመጡ ቅዱሳን በጣም በብዛት በተገኙበት ኮንፈረንስ ጊዜ ነበረን። ያው እንደተለመደው በአገልግሎታችን ፌስቡክ እና በዩቲዩባችን ያስቀመጥነውን ስዕል ማየት ትችላላችሁ። ለጌታ ክብር እንዲሆን ማለቴ ነው። እግዚአብሔር የሰራውን ድንቅ ስራ አይታችሁ የነፍሳችሁ ምኞት እና የልባችሁ ትርታ እንደሆነ የነፍሳት መዳን አምናለሁ እና እዛ ገብታችሁ እግዚአብሔር የሰራውን ድንቅ ስራ ጌታን ለመቀበል ህይወታቸውን ለነፍሳቸው እረኛና ጠባቂ ለመስጠት የወጡትን ብዛት ያላቸው ወጣቶችን እዛ ላይ ማየት ትችላላችሁ። ይህም የሚሆነው ለራሱ ለባለቤቱ ክብር ነው፣ ለሌላ አይደለም እና እግዚአብሔር አምላክ የተመሰገነ ይሁን። ድፍን 6 ቀን ጠዋት 12 ሰዓት እስከ 2 ሰዓት እንደዚሁም ደግሞ ከሰዓት በኋላ 2 ፕሮግራሞች እያደረግን 6ኛ ቀን ዛሬ ጠዋት አጠናቀን ከቦኖሻ ወደ አላባ ቁሊቶ መዳረሻ ላይ እንገኛለን። ይሄ ሳምንት አላባ ነው የሚኖረን። በዚህም ከተማ እንደምታውቁት ከወንጌል በተቃራኒው ያለ እምነትም ሆነ ትምህርት ዶሚኔት የሚያደርገው አካባቢ ነው። እግዚአብሔር በተለየ ሁኔታ ጉብኝት እንደሚያደርግልን ለከተማይቱ ለቅዱሳን ሕይወት መታነጽ እና መነቃቃት እና ተሐድሶ እንደዚሁም ደግሞ ጌታ እንዳስለመደን ደግሞ በወንጌል እውነት ተማርከው እጃቸውን ለክርስቶስ መንግስት የሚሰጡ ብዙዎች እንደሚኖሩ እንጠብቃለን። እግዚአብሔር ይህንን በማየት በዚህ ዘመን ጥገቡ ብሎናል። እግዚአብሔር አምላክ የተባረከና የተመሰገነ ይሁን እና ወደዛ እየተጓዝን ነው። እንደተለመደው በጸሎታችሁ አብራችሁን ሆኖ አብረን እንሰራለን፣ እናርሳለን፣ እንዘራለን፣ እናጭዳለን እና ጎተራ እናስገባለን። ሽልማቱ ለሁላችንም እኩል ነው እና በልዩ ልዩ ጸጋ እናገለግላለን። የኋላ ሽልማቱ ለሁላችንም እኩል እንደሆነ ግልጽ ነው። ከዚህ በተረፈ አዲሱን ዓመት በሚመለከት በግሪጎሪያንም አቆጣጠር እንሂድ በኢትዮጵያም አቆጣጠር እንሂድ ወይም በሌላ በየዓመቱ 12 ወር እየተቆጠረ የዘመን መለወጫ በትልቅ ናፍቆት በትልቅ ደስታ ይከበራል። አሮጌው ይሸኝና አዲሱን እንቀበላለን። ጥያቄ ልጠይቅ በዚህ አጋጣሚ እና 12 ወር እየተቆጠረ እንደየሀገሩ እንደየክፍለ ዓለማቱ እንደየታሪኩ በጣም ብዛት ያላቸው የዘመን አቆጣጠር ያላቸው ሀገራት አሉ። እኛ እንግዲህ እንደ ኢትዮጵያውያን 2017ን ጨርሰን 18ን ከተቀበልን አሁን 8ኛ ቀናችን
8ኛ ቀናችን ነው። ጥያቄ ምንድነው? ለኔም ለናንተም እንዲሆን ነው። እኔን ራሴን ጨምሬ ነው። ጥያቄው ምንድነው? ለመሆኑ ዘመን ነው የተለወጠብን ወይስ እኛ በዘመኑ ላይ ተለውጠናል? ይህንን ሁሉም ሰው በቤቱ በራሱ ካስፈለገም በቤተሰብ በመጽሐፍ ቅዱስ ጥናት ቡድን ጓደኛ ወዳጆች በጭውውት ጊዜ መነጋገር ይቻላል። ዘመን ይለወጣል በላያችን ላይ እኛ ሳንለወጥ እዛው ከሆነ የምንገኘው ምንም ትርጉም የለውም። መሆን ያለበት የዘመን ለውጥ ብቻ ሳይሆን የህይወት ለውጥም፣ የአስተሳሰብ ለውጥ፣ የአካሄድ የላይፍ ስታይል የህይወት ዘይቤ ለውጥ ካልታከለበት ወይም እንዲያውም ዋናው እሱ ካልሆነ እኛ እንደ መንፈሳውያን እንደ ወንጌል አማኞች ትኩረታችን ዋናው እሱ ካልሆነ 12 ወር ቆጥረን ዘመን ተቀየረ ብቻውን ከሆነ በዘመን ለውጥ አሳበን ደግሰን መብላት ኮንፈረንስ አድርገን መነቃቃት ብቻ ከሆነና እዛው አምና የነበርንበት ጋር የምንመለስ ከሆነ እኔ በበኩሌ ዘመን ተለወጠ አልተለወጠ ትርጉም የለውም ባይ ነኝ። አስቡ፣ ራሳችሁን ጠይቁ፣ ራሳችንን እንጠይቅ። እንዳልኩት በቤተሰብ በቡድን እድል ስናገኝ እንነጋገር። በምዕራቡ ዓለም የዓመት ለውጥ በሚደረግበት ጊዜ ሰዎች የተለያየ አይነት ቃል ኪዳን ያደርጋሉ ከራሳቸው ጋር። ለምሳሌ የሰውነት ክብደት ያለበት ሰው በተቀበለው አዲስ ዓመት የሰውነት ክብደቱን በሆነ ያህል ኪሎ ወይም ፓውንድ ለመቀነስ ቃል ይገባል፣ ለዛ ይታተራል። የተለያየ አይነት በህይወቱ የሚያስቸግሩት ነገሮች ለምሳሌ ሰዓት አለማክበር ሊሆን ይችላል። ማለዳ መነሳት አለመቻል ለጸሎት ለዲቮሽን ሊሆን ይችላል። ደግሞ የልብ የህይወት ንጽህና ለምሳሌ ከሰዎች ጋር ቅያሜ ሐዘን ያለበት ሰው ከሆነ በቃ በዚህ ዓመት አራግፌ ነፃ ወጥቼ ዓመቱን ጨርሳለሁ ማለት ሊሆን ይችላል። የሶሻል ሚዲያ አጠቃቀም ላይ ለውጥ አደርጋለሁ ሊል ይችላል። ሌሎች ብዙ አይነት በራሳቸው ላይ ሰዎች ውሳኔ ወይም ሪዞሉሽን ያካሂዳሉ። በዚህ ዓመት እንዲህ ሆኜ ይሄን አድርጌ እዛ ደርሼ ዓመቱን በዚህ ሁኔታ ጨርሳለሁ ብለው ማለት ነው። ከዚህ ሌላ ደግሞ በሽግግሩ ወቅት ዓመት አልፎ ሁለተኛው ማለት ቀጣዩን ዓመት ሲቀበሉ በቤታቸው ውስጥ ለምሳሌ የተጠራቀመ ልብስ ካለ ያላገባብ ከአቅም እንዲያው ከሚለብሱት ከፍጆታ በላይ የሆነ ማንኛውም አይነት ነገር ቢኖር ለሌላቸው በመስጠት ለቻሪቲ ድርጅቶች በመስጠት ክሎዘታቸውን ወይም ቁም ሳጥናቸውን ያጸዳሉ፣ ያቀላሉ። ጋራጃቸውን ያጸዳሉ። ይሄ መኪና መቆሚያ ማስገቢያ ጋራጅ ያለ ቤት ውስጥ በአብዛኛው እና ብዙ ሰዎች ጋራጃቸውን በእቃ እንዲያው በሚረባም በማይረባም እቃ ጋራጃቸውን ስለሚሞሉ የአዲሱን ዓመት በሚቀበሉበት ሰሞን ጋራጃቸውን ያጸዳሉ። አላስፈላጊውን እቃ ከጋራጃቸው ያስወጣሉ። ሌሎች አሉ በጣም የኢኮኖሚ አቅም የሚፈቅድላቸው ሰዎች የቤታቸውን እቃ ፈርኒቸራቸውን ይለውጣሉ፣ ቤታቸውን ቀለም ይቀባሉ እና አዲሱን ዓመት ሲቀበሉ እንዲያው መብሉ መጠጡ ጭፈራው ምናምኑ ብቻ ሳይሆን ጠቃሚ የሆኑ ለውጦችን በቤታቸው ላይ በህይወታቸው ላይ አሁን እንዳልኩት ያካሂዳሉ። በመንፈሳዊ ህይወት ላይ፣ በማህበራዊ ኑሮ ላይ፣ በአስተሳሰብ ላይ። እንግዲህ ይሄን ሁሉ የማወራው ለምንድን ነው? አሁን ይሄንን ቪዲዮ የምትከታተሉ ይሄን ድምጽ የምትሰሙ ምን አደረጋችሁ? ምን አደረግን? በአገልግሎት የደከምን ጠንክረን ለማገልገል፣ ጸሎት ህይወታችን የተዳከመ ወደ ቀድሞ ህይወታችን ለመመለስ፣ በወንጌል ምስክርነት የታከትን ከቆምንበት ልንቀጥል፣ የእርስ በርስ የፍቅር የአንድነት ጉዳይ ጥያቄ ላይ ካለ በመሃል የገባውን ነገር አስወግዶ ፍቅርን ለማጠንከር ሌሎች ብዙ አይነት ሪዞሉሽን ወይም ውሳኔዎችን ልናስተላልፍ ቃል ኪዳን ከኛ ከራሳችን ጋር ልንገባ ያስፈልጋል። ወደ ጥያቄ ልመለስና ምን አደረጋችሁ? ምን አደረግን?
አመቱ ነው የተለወጠብን ወይስ እኛ በአመቱ ላይ መለወጥ ጀምረናል? ይህን ጥያቄ ለሁላችሁ መተዋለው እና አሰላስሉ፣ ራሳችሁን ጠይቁ። ኢንካሬጅ ማረጋችሁ ማበረታታው ቅድም ባልኳችሁ በራሳችሁ ላይፍ ስታይል፣ በቤተሰብ አያያዛችሁ፣ እንደዚሁም ደግሞ በመንፈሳዊ ህይወታችሁ፣ በማህበራዊ ግንኙነታችሁ ከጌታ ጋር ባለ በአገልግሎት ጉዳይ እና በሁሉም በዚህ በ2018 አሁን በተቀበልነው አመት ዛሬ ካለሁበት አመቱ ሲያልቅ እንደዚህ የሆነ ቦታ ደርሳለሁ፣ ይሄን አደርጋለሁ፣ ይሄን አድርጌ አመቱን አጠናቅቃለሁ። ኢቨን ትምህርት ቤት መግባት ካለባችሁ የተጀመረና የተቋረጠ ትምህርት ካለ መቀጠል ካስፈለገ ሌሎች ፕሮጀክቶች ያቆማችሁት እንደው የሰነፋችሁበት ወይም በሆነ አለመሳካት ምክንያት ተስፋ ቆርጣችሁ ያቆማችሁት ያቀዘቀዛችሁት እንኳን ቢኖር ያንን በብርታት ጀምሮ ለመጨረስ አመቱ ሲያልቅ እናንተ ዛሬ ከምትገኙበት ሌላ ከፍታ ላይ የተሻለ ቦታ ለመገኘት አመቱ ገና መጀመሩ ስለሆነ በቂ ጊዜ አለን። ይህን እንድትወስኑ አበረታታችኋለሁ። እንኳን አደረሳችሁ። እንኳን እንደ ኢትዮጵያውያንና እንደ ኢትዮጵያን ወዳጆች ደግሞ ለ14 ዓመት ያህል ሲገነባ ብዙም ደግሞ ትግል አታጋይ ሁኔታዎችን ሲያልፍ ለነበረው በአባይ ወንዝ ላይ ተገድቦ ወደ ተጠናቀቀው እና ደግሞ ማምረት ወደ ጀመረው የግድባችን ፍጻሜ ደስታና ምርቃት ሁላችንንም እንኳን በሰላም አደረሰን። ከበረታን አንድ ከሆነን ሁሉም እንደሚለው ከዚህ የበለጠ ብዙ ማሳካት ይቻላል። እኛ ደግሞ እንደ አማኞች በተጨማሪ ከእግዚአብሔር መንግስት ከክርስቶስ መንግስትም አንጻር ብዙ መስራት ሰርተንም መጨረስ ማጠናቀቅ የምንችልበት ሌላ 12 ወር ያልተነካ 12 ወር ተሰጥቶናል። እንበርታ። እግዚአብሔር የሰማይ አምላክ ይባርካችሁ፣ አመቱን ይባርክላችሁ፣ ድል ይስጣችሁ፣ በፊት ያስቀድማችሁ። አመት በእናንተ ላይ በመለወጥ አይቁም። እናንተ በአመቱ ላይ ተለወጡበት። ዛሬ ካላችሁበት የተሻለ ከፍታ፣ የተሻለ የህይወት ጥራት፣ የተሻለ የኑሮ ስኬትና ደስታ እና ሰላም፣ ፍቅር፣ አንድነት አድርሶ አመቱን በሰላም ያስፈጽማችሁ። እግዚአብሔር ይባርካችሁ። ለቀጣይ ጉዟችን በተለይ አሁን በገባንበት አላባ ከተማ ላለን አገልግሎታችን ጸልዩልን። እንደዚሁ ደግሞ ጌታ ፈቅዶ ስናጠናቅቅ የዛሬ ሳምንት ገደማ እንደዚህ ሪፖርት እናቀርባለን። ተባረኩልን። እግዚአብሔር ይባርካችሁ። ጌታ በያላችሁበት ከእናንተ ጋር ይሁን። አሜን።